በሀገራዊ የምክክር ኮሚሽን ማቋቋሚያ አዋጅ መሰረት ኮሚሽኑ ተጠሪነቱ ለህዝብ ተወካዮች ምክር ቤት መሆኑን ይደነግጋል። በመሆኑም የምክር ቤቱ አፈ ጉባኤ ታገሰ ጫፎ ለፖለቲካ ፓርቲዎች የኮሚሽኑን የእስካሁኑ ሂደት በተመለከተ ማብራሪያ ሰጥተዋል። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በኮሚሽኑ ማቋቋሚያ አዋጅ ሲጸድቅ በተቻለ መጠን የሁሉም ባለድርሻ አካላት ድምፅ እንዲካተት መደረጉን ያስታወሱት ሚኒስትሩ ለዚህም የፖለቲካ ፓርቲዎች ሚና ከፍተኛ እንደነበር ጠቅሰዋል። ፓርቲዎቹ ባደረጉት ተሳትፎም የማቋቋሚያ አዋጁ የታለመለትን ግብ እንዲመታ በተለይም ገለልተኛና ሁሉን አቀፍ ለማድረግ ያበረከቱት አስተዋጽኦ ከፍተኛ መሆኑን ጠቁመው የፓርቲዎቹ ሀሳብ በግብአትነት መካተቱን ተናግረዋል። ይህንን አዋጅ ከግራ ወደ ቀኝ ከቀኝ ወደ ግራ ማየት ይቻላል። የኮሚሽኑን ነጻነት፣ ገለልተኝነት ለማረጋገጥ የተኛውም የዲሞክራሲ ተቋማትን ከሚያቋቁሙ አዋጅ በጣም በተሻለ ሁኔታ ነጻነትንና ገለልተኛነትን የሚያረጋግጥ እንዲሆን በጣም ጥረናል። የፖለቲካ ፓርቲዎች በበኩላቸው ሀገራዊ ምክክሩ ለዘመናት ሲንከባለል የቆየውን የፖለቲካ ጥያቄ መፍትሄ ለመስጠት መንግስትም ኃላፊነቱን ወስዶ ወደ ስራ መግባቱን አድንቀው የፖለቲካ ፓርቲዎች ተሳትፎም የሚበረታታ መሆኑን ነው ያነሱት። ይህም ሆኖ በምክክር የዝግጅት ምዕራፍ ላይ የፖለቲካ ፓርቲዎች ተሳትፎ የተፈለገውን ያክል አለመሆኑን አንስተው በቀጣይም ኮሚሽኑ በሚያካሂዳቸው ተግባራት ላይ ፓርቲዎች የላቀ ተሳትፎ እንዲኖራቸው መስራት ይገባል ብለዋል። በተለይም ሂደቱ ለህዝብ ግልጽና ታማኒ እንዲሆን የሚያስችሉ አሰራሮችን መዘርጋት እንደሚገባም ተናግረው የኮሚሽኑ ወሳኝ ተግባራት በመገናኛ ብዙሃን ሽፋን ሊሰጣቸው እንደሚገባም አሳስበዋል። ይሄ የየቀን ዜናችን መሆን አለበት። አገራዊ መግባባቱ፣ አገራዊ ምክክሩ ምን ያህል ፋይዳ እንዳለው ህዝባችንን በደንብ እንቀስቅስ እንጂ ትላንትና ያ ጦርነት ያወራ ሲመጣብን እኮ ህዝብን ሞቢላይዝ ለማድረግ አብረናችሁ ቆመናል። አብረን ግንባር ሄደን ተዋግተናል። የእኛ አመራሮችና አባላት ግንባር ላይ ዋጋ ከፍለዋል። ቁሳቁስና ድጋፍ አሰባስበን ግንባር ድረስ እኮ ሄደናል። ይሄን ያደረግነው አገር በጋራ ለማቆም ነው። አሁንም ከጦርነት ባልተናነሰ በዚህ አገራዊ ምክክር ላይ ፓርቲዎች የጎላ ድርሻ እንዲኖራቸው በራችሁን ክፍት አድርጉ። ክቡራን ኮሚሽነሮች ከዚህ ለአእምሯችሁና ለአእምሯችሁ ብቻ እና ለኢትዮጵያ ብቻ የምትቆሙ ኮሚሽነሮች መሆን መቻል አለባችሁ። የማንንም ጫና እዛ ጋር የማትመለከቱ። በሌላ በኩል ይህ ሀገራዊ ምክክር ከኛው ከፖለቲካ ፓርቲዎች መካከል እውን እንዳይሆን የምንፈልግ ፖለቲካ ፓርቲዎች አለ። ይህንንም ጫና ተሰናክሎም እንዳይወርቅ እናንተ ላይ ትልቅ ሀገራዊ ኃላፊነት ስማችሁ በኢትዮጵያ ታሪክ በወርቅ ቀለም ሊጻፍበት የሚችልበትንም እድል በራሳችሁ እጅ እንዳለ እዛ ጋር አስባለሁ። ለኢትዮጵያ መልካም በማድረግ ስማቸውን በወርቅ ቀለም ሊጻፍ የሚችልበት ነገር እዛ ጋር ልፈጥሩ ይችላላቸው። ይሄ ባልሆነበት ስለዚህ አሁን ካለበት ወደኋላ የሚመለስ ነገር የለም። እንዴት አድርገን አቅንተን ወደፊት ልናስኬድ እንችላለን የሚለው ነገር ላይ ፕሮፐርሊ ፎከስ አድርገን መሄድ መቻለን። ይወቀው ህዝባችን ምን እያነሳን እንዳለ። እናንተ ያቀረባችሁት መልካም መልካም ነገር ለህዝባችሁ እንደሚጠቅም፣ እኛ ያቀረብናቸው መልካም ነገሮች እንዴት አድርገው ኮምፕሮማይዝ ሆነው እንዴት ተጣጥመው እንደሚሄዱና የህዝቡ ደግሞ ኢንፑት ይግባ እዚያ ውስጥ የተሻሉ ሰዎች ደግሞ እንዲህ ብታረጉት የሚል ሀሳብ ይስጡ። ሚዲያው ላይ እየተከታተሉና በዚህ አይነት መልኩ ቢሆን የተሻለ ነው የምለው። አብዛኛው የፖለቲካ ፓርቲ አገሩን ይወዳል። አብዛኛው የፖለቲካ ፓርቲ በህልውና ዘመቻውም ታይቷል፣ በተቸገሩትን በመረዳዳትም ታይቷል። አሁንም ይሄ እንዲሳካ ነው የሚፈልገው፣ በሀገራዊ ምክክሩ እንዲሳካ ነው የሚፈልገው እና አላስፈላጊ መጠራጠሮችን ግን በእንደዚህ መድረክ እየፈጠርን ችግር ካለ በጋራ እየተወያየን እየፈታን ለሀገራችን ለነገ የሚሆንትን መፍታት አለብን። መድረኮች ተደጋጋሚ እንዲፈጠሩ በዚሁ ለመጠየቅ ነው። ክቡር አፈ ጉባኤውና ኮሚሽነሮቹን የሀገራዊ ምክክር ኮሚሽን ሰብሳቢ ፕሮፌሰር መስፍን አራያ ሀገራዊ ምክክር ኮሚሽኑ ስኬታማ እንዲሆን የሁሉም ሚና ወሳኝ መሆኑን ጠቁመው በተለይም የፖለቲካ ፓርቲዎች አስተዋጽኦ ከፍተኛ ሊሆን ይገባል ብለዋል። ለዚህም ኮሚሽኑ ከፓርቲዎች ጋር ያለውን ግንኙነት ለማጠናከር የሚያስችለውን ስራ እየሰራ መሆኑን ጠቁመዋል። በመሆኑም ፓርቲዎች ኢትዮጵያ በታሪኳ የምታካሂደውን ትልቅ አገራዊ ኩነትና አገሪቱን ወደ ተሻለ የፖለቲካ ስርዓት የሚያሸጋግራት የምክክር ኮሚሽን ስኬታማ እንዲሆን የሚጠበቅባቸውን ኃላፊነት በአግባቡ መወጣት እንዳለባቸውም ጥሪ አቅርበዋል። ደንቀፍ ስትሉ ለማረም ተዘጋጅተናል የሚለው በጣም ያግባባኛል። በቅርቡ አንዳንዶቻችሁ የምትጽፏቸውን በሙሉ እየሰነድን ያለ ነው። በቅርቡ ኢዜማም ያወጣውን ሰነድ ተመልክተናል። በጣም የሚያስደስት ነው። ኃላፊነት እንደዚህ እየወሰዳችሁ ዲያሎጉ ላይ የራሳችሁን ኮንትሪቢሽን ብታመጡ እና በዛ ዲያሎግ ላይ በጋራ እየተወያየን ነገሮችን እያስተካከልን መሄድ እንችላለን ብዬ ነው የማስበው። የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ በበኩላቸው በምክክር ኮሚሽኑና በፖለቲካ ፓርቲዎች የጋራ ምክር ቤት በኩል ያለውን ግንኙነት ለማጠናከርና የኮሚሽኑን ቀጣይ ሂደት ስኬታማ ለማድረግ በትኩረት እንደሚሰሩ አረጋግጠዋል። ምክክር ኮሚሽኑና የጋራ ምክር ቤቱን እኔ ያገናኛለሁ፣ ይህን ኃላፊነት ወስጄ እኔ ያገናኛለሁ።
እነሱ በጋራ መክረው ያንዳንዱ ጉዳይ ላይ አይተው ደን ለአጠቃላይ ለእናንተ ምክር ቤቱም ኮሚሽኑ የሚያቀርብበትን ስርዓት ተከትለን በዝርዝር እናንተን ጉዳያችን ታዩ እናደርጋለን። ይሄ ምንም የሚደበቅ ነገር የለም፣ ግልጽ ስራችን የሚሆነው ማለት ነው። ሁለተኛው እኔ ባለሁበት ምክክር እንዲካሄድ በሚፈልጉት አጀንዳ በሚኖርበት ጊዜ እኛ በእኛ በኩል ዝግጁ መሆናችን ለማረጋገጥ ነው። ዝግጁ ሆነን እንነጋገርበታለን ማለት ነው።